ከአራት ዓመት በፊት የቤንች ሸኮ ዞን አካባቢው ያለውን እምቅ አቅም ከግምት ውስጥ በማስገባት የአውሮፕላን ማረፊያ ግንባታን ለማከናወን ሲባል በስፍራው የነበሩ አርሶ አደሮችን አስነስቷቸው ነበር። አሁን ከአራት ዓመታት በኋላ በአካባቢው ያሉ አርሶ አደሮች ከደስታ ስሜት ይልቅ በተስፋ መቁረጥ ስሜት የታጀቡ ሆነዋል። ለኤርፖርቱ እናስረክባለን ብለን ያዝነው እንደ አጠቃላይ በሄክታር ደረጃ ሲታሰብ 600 ሄክታር ነው። ህዝብ በራስ ተነሳሽነት ከከፈለ ለሊማት የሚሆነው ቦታ ካመቻቸ መንግስት ለምንድን ነው የሚዘጋየው? በሀገሪቱ የደቡብ ምዕራብ አቅጣጫ ላይ የሚገኘውን የቤንች ሸኮ ዞንን ጨምሮ የተለያዩ ዞኖች የቡናና የተለያዩ አትክልትና ፍራፍሬ ምርቶችን ያመርታሉ። አካባቢው የሚያመርተውን ምርት ለገበያ ለማቅረብም ብሎም ለኢኮኖሚያ ጠቀሜታ እንዲውል ለማድረግ እንዲሁም በአካባቢ ያለውን ከፍተኛ የስራ አጥነት ቁጥር ችግር ይፈታል ተብሎ የታሰበበት የሚዛን አማን ዓለም አቀፍ አውሮፕላን ማረፊያ ግንባታ ይጀመራል ከተባለ አራት ዓመታት ተቆጥሯል። ነገር ግን ዛሬም ከአራት ዓመታት በኋላ በስፍራው ላይ ነበሩ ከ675 በላይ አባወራና አማወራዎች እንዲሁም 9 ተቋማት ስፍራውን ለቀው ወደ ሌላ ቦታ ቢሄዱም የዚህ ግንባታ ግን አልተጀመረም። ክፍያ ተከፍሎልናል። እኛ ግን ጉጉታችን ክፍያው ሳይሆን ማለት ነው የምናገኘው ከአትክልት ከተለያዩ ነገሮች የምናገኘው ጥቅሞች ግን ይበልጣል። ግን ከዛ ሁሉ የአየር መንገዱ ጥቅም ይበልጣል በሚል አንጻር ነው ለአየር ማረፊያ ማለት ነው ይመጣል ብለን ስንጠብቅ ውስጥ ሲቀር ማለት ነው በጣም ተስፋ ቆርጠናል። የበኩላችን ሁሉ ታግለናል። ግን እስካሁን ድረስ የሰማነው አዲስ ነገር ምንም የለንም። ልማቱ ወይ ለኛ አልሆነም ወይ ተሰርቶ አካባቢው ላይ አንድ መሰረተ ልማት ሆኖልን የሚቀጥሩ ሁለተኛውን መሰረተ ልማት ወይ መጠየቅ አልቻለንም። ስለዚህ በዛ አይነት ሁኔታ ውስጥ ሆነን ያዘን ነው የነበርነውና በጣም ያሳዝን ነው። እንግዲህ አራት ዓመት ማለት እዚህ ጋር ያለው ምርት ቢኖር እኔም ሆንኩ ሌሎች በዛ ነው ልጆቻቸው የሚያስተምረው በዛ ነው ራሳቸውን የሚያኖሩት። እንግዲህ የዕለት እንጀራ ራሱ ከዚህ ነው የምናገኘውና ይሄ ሁሉ መቆሙ በጣም አሳዝኖናል። ለዚህ የአውሮፕላን ማረፊያ ግንባታ ከስፍራው የተነሱ አርሶ አደሮች ብቻ ሳይሆኑ የሌሎችም የዞኑ ነዋሪዎች ጥያቄ ሆኖብኛል የሚለው የቤንች ሸኮ ዞን የአውሮፕላን ማረፊያ ግንባታው እንዲጀመር ከኢትዮጵያ ኤርፖርቶች ድርጅት ጋር በቅርበት ብሰራም ውጤት ማምጣት ግን አልቻልኩም ብሏል። ለቦታ ሊወጡ የሚችሉ የካሳ የግምት ስራዎችና የካሳ ክፍያዎችን በተመለከተ በራሳችን ሸፍነን ኤርፖርት ድርጅት ግን መሰረተ ልማቱን ሰርቶ አገልግሎት ሊሰጥ የሚችልበት ደረጃ መጀመር አለብን። ዝም ብለን መታችሁ ስሩ ብለን ከምንጠይቅ እኛም ፓርቶንን እኛም ማግዘን እነሱ መሰረት የሚገባቸውን ነገሮች አግዘው ብናሰራ የሚል በስፋት ተነጋግረን ከተወያየን በኋላ ለሌሎች ስብሰባ አዲስ አበባ በሄድኩበት ቁጥር ኤርፖርቶች ድርጅት ሳልገባ መጥቻለሁ። ሁሌ የሚሉን ጨረታ ላይ ነው። በቅርቡ ግንባታቸው ይጀምራል የተባሉት 5 የአውሮፕላን ማረፊያዎችን ጉዳይ በተመለከተ ያነጋገርነው የኢትዮጵያ ኤርፖርቶች ድርጅት ከኢትዮጵያ አየር መንገድ ጋር በአንድ ላይ መስራት ከጀመርኩበት ጊዜ አንስቶ የሚዛን አማን አውሮፕላን ማረፊያን ጨምሮ ሌሎችም የአውሮፕላን ማረፊያዎችን በመንግስት ተቋም እንዲገነቡ የማድረግ ጥረቱ እንዳልተሳካለት ገልጾልናል። በመንግስት የኮንስትራክሽን ድርጅት የሚሰራ ከሆነ ከሱ ጋር የነበረ ድርድር ስለነበረ እሱን ማካሄድና መጨረስ ነበር። ያንን ሞከርን ያ እስከምንፈልገው ድረስ ስላልሄደ ጨረታ ማውጣት አስፈልጋኝ ነበር። ሶ ሁለተኛ ጨረታ አወጣን። ትልቅ ፕሮጀክት ስለሆነ 5ቱም ኤርፖርቶች ትልቅ ወጪ ስለሚያወጡ እነዛን ኤርፖርቶች በአንድ ፕሮጀክት ቢጠቃለሉ በትርፍም ደረጃ ትንሽ ጥሩ ዋጋ ልናገኝባቸው እንችላለን። ካልሆነ ደግሞ ለክትትልም ለሁሉም ነገር ስለሚመች እሱን እንሄዳለን ነበር። በሁለቱም እሱም ስላልሰራ ያንን አቅም ያለው ሙሉ ሊሰራ የሚችል ስካል ባለመገኘቱ ያ ጨረታ ሊካሄድ አልቻለም ሊያልቅ አልቻለም። አሁን ላይ በሌላ የጨረታ ሂደት እያንዳንዱን አውሮፕላን ማረፊያ በተናጥል ለመገንባት የሚያስችል ጨረታን አውጥቼ ተጫራቾችን እየተጠባበቅኩ ነው የሚለው ድርጅቱ ለሚዛን አማን አውሮፕላን ማረፊያ አንድ ተጫራች በመገኘቱ ጨረታው እየተገመገመ ይገኛል ብሏል። ለተለያዩ ኤርፖርቶች በተለያየ እንትን እንዲነሱ በተለያየ ጨረታ ላይ እንዲወጡና በየራሳቸው ቆመው እንዲሰሩ ነው። ሶ ያንን ኤርፖርት ጨረታ አውጥተናል። አሁን ያለንበት ደረጃ ያ ኤርፖርት ኢቫሉዌሽን ላይ ነው። ያ ኢቫሉዌሽን እንዳለቀ እንግዲህ የመጨረሻውን ሂደት እናካሄዳለን ማለት ነው። ስለዚህ አሁን የሰጠን አንድ ተጫራች ብቻ በመሆኑ እንዴት እንሄድበታለን ማለት ምንድነው ያቀረበው ዋጋ ተመጣጣኝ ለሚገባውን ስራ በጥሩ ዋጋ የሚያቀርብ ከሆነ አይተን መዝነን ወደ ስራ እንሄዳለን። ካልሆነ ግን እንደገና ማጫረት ሌላ ድርጅት መፈለግ አስገዳጅ ሁኔታ ውስጥ እንገባለን። የኢትዮጵያ ኤርፖርቶች ድርጅት አሁን የቀረበው ተጫራች በሚኖረው ግምገማ መሰረት ያቀረበው ዋጋ ተገቢ ከሆነ በአንድ ሳምንት ጊዜ ውስጥ የአውሮፕላን ማረፊያ ግንባታውን ለማስጀመር ተገቢውን ስራ ለማጠናቀቅ እንደሚሰራም አስቀምጧል። በያዝነው ሳምንት ውስጥ የምዘናው የቴክኒካል ምዘናው ያልቃል። ስለዚህ ይሄ ምን ማለት ነው?
አቀማለው ወይ መስራት ይችላል ወይ የተሰጠውን ስፔሲፊኬሽን ያሟላል ወይ የሚለውን ነገር እንጨርሳለን። ከዛ ወደ የሂሳብ እንግዲህ ያቀረበው ዋጋ እና ያለን ያቀረበው ዋጋ ኢንጂነሪንግ ኤስቲሜት የሚባል አለ። ከሱ ጋር ተቀራራቢ ከሆነ አግሪመንት ፈርመን ወደ ስራ መግባት ማለት ነው። እሱ ላይ ችግር ካለ ግን እንግዲህ ዞሮ ዞሮ ለምሳሌ 300 ሚሊዮን ብር የሚገመት ስራ ከሆነና ያቀረበው 600 ሚሊዮን ብር ከሆነ ወይም በጣም የተጋነነ ዋጋ ከሆነ ያንን አናስቀደው። ይሄን ያለው አካሄድ በ1943 ዓ.ም ተምረት አጼ ኃይለ ሥላሴ ከአካባቢው ገዢ ከነበሩት ፊታውራሪ ጃዊ ኮሚቴስ ጋር በመሆን የመጀመሪያውን የአውሮፕላን የትራንስፖርት አገልግሎት ያስጀመሩበት ስፍራ ነው። ከ1943 ዓ.ም ተምረት አንስቶ እስከ 1990ዎቹ መጀመሪያ ድረስ ይህ አካባቢ የአውሮፕላን ትራንስፖርት አገልግሎት በኢትዮጵያ አየር መንገድ አውሮፕላኖች አማካኝነት ይሰጥበት የነበረ ቦታ ነው። ወቅቱ ጠይቀ የነበረውን ዘመናዊ አውሮፕላኖች ማምጣት የጀመረው የኢትዮጵያ አየር መንገድ ስፍራው ጠባብ ከመሆኑ ጋር ተያይዞ እንዲሁም የአውሮፕላን መጠኖቹን እየቀየረ በመምጣቱ በስፍራው የነበረው አገልግሎት ተቋርጧል። ዳግም ከ20 ዓመታት በኋላ አዲስ ዓለም አቀፍ አውሮፕላን ጣቢያን ለመገንባት ውጥን የነበራት የሚዛን አማን ከተማ ዛሬም ይህንን በጉጉት ትጠብቃለች።